ስለ አርቲስት ሄለን ተክላይ ያልተሰሙ አምስት ጉዳዮች። ሰላም ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ ቪዲዮ አዘጋጅተንላችኋል። ከሀገራችን መልከ መልካም ዝነኞች መሀል ሰዎች ስም ጥሩ ቢሉ የአርቲስቷን ስም መጥራታቸው አይቀሬ ነው። ታዲያ እኒህ በርካታ ሰዎች ስለ ዝነኛዋ ቢጠየቁ የሚናገሩት ሁሉ ጠፍቷቸው ግራ መጋባታቸው አይቀሬ ነው። ውድ ተመልካቾቻችን፣ ለዛሬ ብዙዎች ስለሚወዷትና በተለያየ የማህበራዊ ሚዲያ አማራጮች ስለሚከተሏት ነገር ግን ስለማያውቋት አርቲስት ሄለን ተክላይ አነጋጋሪ የሆኑ አምስት ጉዳዮች አዘጋጅተንላችኋል። ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ እየጋበዝናችሁ ወደ ዝግጅታችን እናልፋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሄለን ተክላይ ማነች? ብዙዎች ከሰሞኑ ከዝነኛዋ የብሔራዊ ቡድን የፊት መስመር ተጫዋች አማን ጋር መሞሸሯን በማህበራዊ ሚዲያ ላይ በተለቀቁት ፎቶዎች ተመልክተዋል። ከአነጋጋሪዋ የሰውነት ቅርጽ ጋርም አያይዘው ያስታውሷታል። በሰራቻቸው ፊልሞችና ማስታወቂያዎች የሚያውቋትም ጥቂት የሚባሉ አይደሉም። ትውልድና እድገቷ የቆንጆቹ መፍለቂያ በሆነችው ደሴ ከተማ ውስጥ ነው። ይህቺ የደሴ ቆንጆ ትምህርትን አንድ ሁለት ብላ ከጀመረችባት ደሴ የወጣችው የነፍሴ ጥሪ ነው ብላ ያመነችው ጥበብ ስትጠራት ጊዜ ነበር። እስከዛው ድረስ ግን ባላት ተፈጥሯዊ ውበት አእላፎችን ስትማርክ በእናትና አባቷ ቤት ውስጥ እስከ 20ዎቹ መጀመሪያ ባለው እድሜዋ ድረስ ኖራለች። ገና ከልጅነቷ ጀምሮ ተወዳጅና የሰው መውደድ የሚሉት ነገር የበዛላት ነበረችና ኃላፊ አግዳሚ ሁሉ የማነሽ ቆንጆ ብሎ ለመጠየቅ አመነታም ነበር። ያቺ የደሴ ቆንጆ ከና አሌክስ አብርሃም የምናብ ልዕልት መኖሪያ አልሐምዱሊላህ ደህና ናት ሲል አፍራን ከተቀኘላት የፍቅሩን መቤት መኖሪያ ደሴ ተወልዳ እነ ሎሬት ጸጋዬ አይ አዲስ አበባ ብለው ወደ ታዘቧት ሸገር የመጣችው አንድም እዛ እኮ ብትሄጂ የሚሏትን ሰዎች ለማሳፈርም ነበር። አዲስ አበባ ከመጣች በኋላ ወደምትወደው የጥበብ ዓለም ለመቀላቀል ብዙም ያልተቸገረች ሲሆን አጭር በሚባል ጊዜ ውስጥም ሴሌብሪቲ መሆን ችላለች። አራተኛ፣ ወደ ፊልሙ ዓለም የገባችበት አጋጣሚ። መጀመሪያ ደሴ ሳለው ትላለች ዝነኛዋ፣ ደሴ ሳለው ብራና የተሰኘ ክበብ ውስጥ በቲያትርና በሙዚቃ ሰራ ነበር። ግን ፕሮፌሽናል የሆነ የአርት ህይወት ውስጥ የገባሁት የዳዊት ነጋን ባባይለን የተሰኘውን የሙዚቃ ክሊፕ ከሰራው በኋላ ነበር። ቀጥሎ ፊልሞችንና በርካታ ማስታወቂያዎችን ለመስራት እድሉን እንዳገኘች ትናገራለች። ከሰራቻቸው ፊልሞች መሀል እንዳላጣህ፣ መቀነቴን ፍችልኝና ሁለት ሞት ይጠቀሳሉ። ተግባቢያዋና እንደ ባለቤቷ አገላለጽ የሰው መውደድ ያላት ሄለን ተክላይ በአጭር ጊዜ ውስጥ የስኬትና የዝና ማማ ላይ ለመውጣት አልተቸገረችም። በርካታ ማስታወቂያዎችንና ክሊፖችን አከታትላ ሰራችና የብዙዎች አይን ውስጥ ልትገባ ቻለች። አሁን ላይ በግል ስራዎቼ የተነሳ ተቀብዬ ያስቀመጥኳቸው በርካታ የፊልም ስክሪፕቶች አሉ ስትልም ተደምጣለች። ከነዚህ የግል ጉዳይ ብላ ከገለጸቻቸው መሀል የግል የጥበብ ልብስ መሸጫ ሱቅ ይጠቀሳል። በአጭር ጊዜ ውስጥ በሰበሰበቻቸው የብር መጠን እንዲህ ያለውን ግዙፍ ስራ መጀመሯ አሁንም አነጋጋሪነቱ እንደቀጠለ ነው። ሶስተኛ፣ የሄለንና የአማን እስከ ትዳር የዘለቀ ትውውቅ። የእግር ኳስ ኮከቡ አማን በዳሽን ቢራ በመቀሌ 70 እንደርት እና በቅዱስ ጊዮርጊስ ቤት አስደናቂነቱን አስመስክሯል። በብሔራዊ ቡድንም ውስጥ ይህንኑ ታሪክ መድገም ችሏል። የመቀሌ 70 አንደርት ደጋፊ መሆኗን የምትናገረው ሄለን ተክላይ ትውውቃቸውም ያኔ ይጀምራል። በመሀል ማለትም ከአራት ዓመት በፊት በአንዲት ጓደኛዋ አማካኝነት በመቀሌ ተዋወቁ። ያኔ የጀመረው ጓደኝነታቸው ወደ ጠነከረ መቀራረብ አመራና ሚስጥሮቻቸውን ሳይቀር የሚከፋፈሉ የልብ ጓደኞች ሆኑ። በጓደኝነት ሁለት ዓመታትን ካሳለፉ በኋላ ማለትም ከሁለት ዓመታት በፊት አማን ጓደኝነታቸውን ወደ ፍቅር ለመቀየር የመጀመሪያውን ጥያቄ አቀረበ። አስቀድማ ወደው ነበርና ጥያቄውን ሳታመነታ ተቀበለችው። ያኔ የተጀመረው ፍቅራቸው ከሳምንት በፊት ባልተጋነነ ሰርግ አንድ አደረጋቸው።
ብዙዎችም በማህበራዊ ሚዲያ በኩል ሰርጋቸው ላይ የተገኘ ያህል እስከሚሰማው ድረስ በርካታ ፎቶዎችን የተመለከተ ሲሆን ከነዚህ ፎቶዎች ጋር ተያይዞ አነጋጋሪ ስለሆኑ ጉዳይ ከዚህ በመቀጠል እናነሳለን። ሁለተኛ ኡን ሰውነቷ ሰርጀሪ ነው። ከሰርግ ፎቶዎቿ ጋር ተያይዞ አነጋጋሪ የነበረው ጉዳይኛ የጡቶቿ ሰርጀሪ ጉዳይ ነው። ብዙዎች በዚህ ጉዳይ ላይ በማህበራዊ ሚዲያ በኩል ዘምተውበታል ቢባል ይቀላል። ከሰሞኑም በአንድ እውቅ የቴሌቪዥን ጣቢያ ላይ እንግዶች የነበሩት ሄለን እና አማን ከጋዜጠኛዋ በኩል ይህ ጥያቄ ይቀርብላታል። ስርዓትና ስነ ምግባር በጎደለው በኩል ጋዜጠኛዋ የሚከተለውን አለች። ብዙዎች የሰውነት ቅርጻቸውን ለማስተካከል ሰርጀሪ ይሰራሉ እና አንቺም ጡትሽን ተሰርተሻል ስትል ጠየቀቻት። ሄለንም ረዘም ካለ ሳቅ በኋላ መለሰች። እንደ አጋጣሚ ሆኖ የሰርግ ቬሎዬ ደረት አካባቢ ሰፋ ይላል። በዚህም የተነሳ ጡቶቼን አጋልጧቸው ነበር። እሱን ለመሸፈን ምንም ማድረግ አልቻልኩም። ነገር ግን ፈጣሪ የሰጠኝ ነው እንጂ ምንም አይነት ሰርጀሪ የተሰራ አካል የለኝም። ሜካፕ እንኳን አላበዛም ስትል መለሰች። አማንም እናንተ አላችሁ ሲል አከለ። ከዚህ ቃለ ምልልስ በኋላ በከፊልም ቢሆን የጉዳዩ አነጋጋሪነት የረገበ ቢመስልም የጋዜጠኛዋ ጉዳይ ግን መነጋገሪያ ከመሆን አላመለጠም። በእርግጥ በሀገራችን ካሉ ዝነኞች መሀል ጥቂት የማይባሉት ተፈጥሮ የሰጠቻቸውን አካል በሰው ሰራሽ ዘዴ ሲጨምሩና ሲቀንሱ ይስተዋላል። ከነዚህ መቀነሻና መጨመሪያ መንገድ መሀል ደግሞ ሰርጀሪ ዋነኛውን ስፍራ ይይዛል። እኛም ከዚህ ጉዳይ ጋር በተያያዘ ሰውነታቸውን ሰርጀሪ የተሰሩ አምስት አነጋጋሪ ዝነኞችን በተመለከተ በቻናላችን ላይ የለቀቅነው ቪዲዮ እንድትመለከቱት በመጋበዝ ወደ ቀጣዩ ጉዳይ እናሸጋግራችሁ። አንደኛ፣ ስለ ሄለን ጥበብ። ሄለን ጥበብ መቀመጫውን በአዲስ አበባ 22 አካባቢ ያደረገ ግዙፍ የባህል ልብሶች መሸጫ ሱቅ መጠሪያ ስም ነው። ይህ የሀገር ባህል ልብሶች መሸጫ ሱቅ በዝነኛዋ ሄለን ከወራት በፊት በብዙ ወጪ የተከፈተ ሲሆን አሁን ላይም የአርቲስቷ የሙሉ ጊዜ ስራ ነው። ከጥበብ ቤቱ ጋር በተያያዘ የሚነሱ ጥቂት ነጥቦችን እንገራችሁ። ይህ የጥበብ ቤት በ1.6 ሚሊዮን ብር መነሻ ካፒታል የተከፈተ ሲሆን የግዢና የአንዳንድ ወጪዎችን መጠን ጨምሮ እስካሁን 2.4 ሚሊዮን ገደማ ፈሶበታል። የዚህን ያህል መጠን በፊልሙ ኢንዱስትሪ 5 ዓመታትን እንኳን ካልቆየሽ ተዋናይት አይጠበቅም የሚሉት ብዙዎች ናቸው። ሌላው አነጋጋሪ ጉዳይ በዚህ የሀገር ባህል ልብስ መሸጫ ሱቅ ውስጥ ያለው የተጋነነ የመሸጫ ዋጋ ነው። ከሌሎች ግዙፍ ሱቆች በተለየ በተጋነነ ገንዘብ ልብሶች እንደሚሸጡ ያገኘነው መረጃ ያሳያል። ይህ የሆነበት ምክንያት ለብዙዎች ግልጽ ባይሆንም ያወጣችውን ወጪ በአጭር ጊዜ ውስጥ ከመመለስ ጋር እንደሚያያዝ ብዙዎች ይስማማሉ። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ 5 ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮሜንት መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ በጎ በጎውን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።